ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ሐምሌ 10 በቢሾፍቱ ከተማ የተቀበ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብሮ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ብረሻለ ኑሮ ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕላስተርን ፈጣል ፈርዳ ወርቋን ሁሉ በላችሁ እሷን ሁሉ በላችሁ ኮላክተር ነው የቀረኝ ለገላት ይያይባት አትጂ ለገላት ለፈለሳሪ ለገላትና ለቀቃትና ታዲያ እሁድ ሐምሌ 10 ከማልዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኘው ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍርት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ